مفتيهو من دنو ودمي لو نتب نقب علن اندي مفتيه بلا لنزاتشو منشلاتشو بزونا قرو تشالو كزاوست وان نو انا ملاتشو لما سرداتو مكرالو وان اينت تسسر كميال لم يالا الواكالات جورو منفقنو قدم اندا ينو نقري اغاري توست بتلا اياك تاتشا يتلاتشا زمچاوچ ይካይዳሉ እነዚህ ጥላቻ ዘመቻዎች የሆኑን የማህበረሰብ ክፍሎች አለመው እነዛ የማህበረሰብ ክፍሎች ላይ ጉዳት ሲያደርሱ ወይም ደግሞ እነሱን እንደ ስጋት አድርገው ሲያሳዩ ይታያል አንድን ማህበረሰብ በጥቅሉ እንደ ስጋት አድርጎ ማሳየት እጅግ በጣም አስከፊ ችግር ነው ውስጡ ብዙ የሚወልዳቸው ቆሶች አሉና ተሰስር ለሚያላሉ አካላት ጆሮ መንፈግ ያስፈልጋል የጥላቻ ዘመቻዎች ሊሳኩ የሚችሉት የጥላቻ ዘመቻውን አብዞርብ የሚያደርግ የሚቀበልና የሚተገብር ሰው ሲኖር ነው ያ ካልኖረ ግን መጨረሻቸው የተስተካከለ አይሆንም ወይም በተግባር ሊፈጸሙ የሚችሉ ነገሮች አይሆኑም በየትኛውም አቅጣጫ ፖለቲካዊ ጥቅምን ፖለቲካዊ ጥቅምን ኢላማ አድርገው የጥላቻ ዘመቻዎችን የሚያደርጉ የሆነን ማህበረሰብ በጥቅሉ የሚፈርጁ ሰዎችን በዚህ ድርጊታቸው ጆሮ አለመስጠት እጅግ በጣም ትልቁ መሳራ ያ ነው ጆሮ ካልተሰጣቸው ወደ ተግባር የሚፈጸሙበት ማቀፍ ይላላ ይመጣል ችግር ቢፈጥሩ እንኳን ችግሩ ለማስወገድ ከባድ ማይሆንና በተለይ ደግሞ ማህበረሰባዊ ጠባሳ ጥሎ ማይሄድ መሆን ይችላል በሁለተኛነት ደረጃ ደግሞ ቀውስ ሲከሰት መረጋጋት ነው እንዲህ ባለፉት 3 አመታት በጣም ቀውስ የተለመደ ሆኗል ንጹሃን መሞታቸው እጅግ በጣም ከመለመዱ የተነሳ ስንቱን አውርቶ መጨረስ እንደሚቻል ራሱ በሀገሪቱ በሁሉ ማቅጣጫ እንዲህ አይነት ነገሮች በጣም ተስፋፍቷል ቀውስ ይከሰታል ቀውስ ሲከሰት ምን እናደርግ መረጋጋት ብለን ልንወስደው እንችላለን መረጋጋት ውስጥ ምን አለ ወይ ምን ሊጠቅም ይችላል የሚሉትን አምስት ነጥቦችን የመጀመሪያው ቀውስ ሲፈጠር አለመሸበር ፓኒክ አለማድረግ ዋናው ችግር ነው ፓኒክ ስናደርግ ስንረበሽ ስንደነግጥ ለመፍትሄ የምናደርገው እንቅስቃሴ ይስተጓጎላል መፍትሄውንም በተግባር ለመፈጸም አንሞክርም ከዛው ጭ ደግሞ እንዲህ አይነት ጥቃቶች ሲፈጸሙ መጀመሪያውንም ያለሙት ሽብር ስለሆነ ያ እኛ ስንሸበር በጣም ድንብርብራችን ሲወጣ የሚከሰቱ ችግሮች አሉ በተለይ ሰው ሲሸበር ምን ይሆናል እጅግ በጣም ራስ ወዳድ ፍጡር ይሆናል የሆነ ሰዎች ድንገት ተሰብስበው አንድ ሰው ብቻ ነው ከዚህ ማምለጥ የሚችለው በሩን ከፍቶ ይወጣ ይድናል ሌላው ይሞታል ይባል በዛች በር ለመውጣት በሚፈጠርባቸው ሽብርና ድንጋጤ ኦልሞስት ሁሉም ሊያልቁ ይችላሉ ብዙ ግርግር የበዛባቸው ቦታዎች ላይ ሰዎች ተረጋግተው የሚሞቱት ምን የሚሉት የሆነ ቦታ ችግር ይፈጠርና ብዙ ተረጋግተው ምን ብለው ይሞታሉ ሰዎች ሲሸበሩ በጣም ሰልፊሽ ይሆናሉ ራስ ወዳድ ይሆናሉና ብዙ ጉዳት ያደርሳሉ ስለዚህ አለመሸበር መሰረታዊ እርምጃ ሊሆን ይገባል ቀውስ ሲፈጠር